ይሄ ዛሬ የምታዩት ወጣት ከልቡ ተንፍሶ ከልቡ ወጥቶ ገብቶ ተጫውቶ ጓደኛ ለጓደኛ ዞር ሳይል በግልጽ ወያኔ ሌባ መሆኑን መግለጹ በዚህ አጋጣሚ ለወድ ፈልጋለሁ። ሙሉ ወጣት ጓደኞቼ ከዚህ እስር ከዚህ ባንዳ እኩይ ተግባር ከሚሰራው ሌባ ባንዳ መንግስት ነጻ በመውጣታችን በኔና በኢትዮጵያ ስም በመከላከያ ሰራዊቱ በክብር በአማራ ህዝብ በዘጠኝ ክልል ህዝብ ወጣት አመሰግናለሁ። ጤና ይስጥልኝ አዲስ አበባ ተከታታዮች፣ እንዴት ሰነበታችሁ? እንዴት ከረማችሁ? በያላችሁበት ሰላማችሁ ጤናችሁ ይጠበቅ እያልኩኝ እንግዲህ ዛሬ የተለያዩ ሰበር መረጃዎች ደርሰውናል። በተለይ ራያና አላማጣን የሚመለከት እንደዚሁም የኤርትራ መንግስት ለትግራይ መንግስት የመለሰው አጸፋና እንዲሁም በጣም በሚያሳዝን ሁኔታ አሁንም በቤኒሻንጉል ጉሙዝ ክልል እንግዲህ የአማራው ህዝብ አሁንም እየተገደለ እንደሆነና ቁጥራቸው ከ30 በላይ የሆኑ ኢትዮጵያውያን እንደተገደሉ ሰምተናል። በዝርዝር እንነግራችኋለን። እስከመጨረሻው አብረን እንሁን። አዲስ አበባዎች ነን። እንደተለመደው ሼር በማድረግ ላይክ በማድረግ ላልሰማ አሰሙናለን። ወደ መጀመሪያው መረጃ ወስዳችኋለሁ። የኤርትራን መልስ ይመለከታል። የትግራይ ክልል ፕሬዚዳንት ደብረጽዮን ገብረ ሚካኤል ሚሳኤል ትናንት ምሽት አስመራ ላይ ተፈጽሟል የተባለውን የሚሳኤል ጥቃት አረጋገጡ ይላል። ፕሬዚዳንቱ ለአሶሲየትድ ፕሬስ በሰጡት ቃለ መጠይቅ የሚሳኤል ጥቃቱ መፈጸሙን አረጋግጠው በየትኛውም ወታደራዊ ኢላማዎቻችን ላይ እርምጃ እንወስዳለን ብለዋል። እንግዲህ የፌዴራል መንግስት ካላረፈም ወደ አዲስ አበባ እንልካለን በማለት ዝተዋል። ዶክተር ደብረጽዮን ምን ያህል ሚሳኤሎች ወደ አስመራ እንዳስወነጨፉ ግን አልገለጹም። ሆኖም አስመራ ብቸኛዋ የኤርትራ ኢላማችን ነች ሲሉ ተናግረዋል። ጥቃቱን በተመለከተ እንግዲህ የኤርትራ መንግስት እስካሁን ዝም ብሏል። ምንድን ያለው ለኢትዮጵያ ሕዝብ ክብር ስንል እንታገሳለን በማለት እንደተናገረ እየተወራ ይገኛልኝ። ወደ አዲስ አበባ ስመጣ እንግዲህ አዲስ አበባም ላይ ተፎክሯል። እንግዲህ አዲስ አበባም በተጠንቀቅ እየጠበቀች ትገኛለች። ዛሬ እንግዲህ ማታ ላይ ደግሞ ወደ አስመራ ይተኩሳል አይተኩስም አብረንም እና ይሆናል። ለማንኛውም በጣም የኤርትራ መንግስትና ሌላው መንግስት እንዲገባበት ፈልገዋል። አሁን ደግሞ ጨምረው ሌላ ምንድን ያሉት ጌታቸው ረዳ ምንድን ያለው ዩናይትድ አረብ ኤምሬትስ ከአስመራ የተነሳች የደበደበችን ነው በድሮን ብሎ ከሷል። ይሄ እንግዲህ ሌላ እንግዲህ አካል መጨመራቸው ነው። ለማንኛውም ኢሳያስ ይሄን ነገር በማድረጉ በጣም ሊመሰገን ይገባል። እንግዲህ ጦርነቱ ያው እየሰፋ መጥቷል። የኤርትራ ምላሽ ሳናደንቅ አናልፍም። ወደሚቀጥለው መረጃ ልውሰዳችሁ። ራያና አላማጣ ዛሬ ነጻ ወጥቷል። በጣም ነው የሚገርመው። መግቢያችን ላይ ያሳየናችሁን ቪዲዮ እንግዲህ ከዛ አካባቢ ነው ሰው ምን ያህል ደስተኛ እንደሆነ አይታችኋል። ነገር ግን አንድ የሚያሳዝን መረጃ አለ በዚህ ዙሪያ ላይ ከጠቅላይ ሚኒስትር ቢሮ የተሰጠ። እሱ ምንድን ነው? የኢትዮጵያ ብሔራዊ መከላከያ ሰራዊት የራያ የአላማጣ ከተማን ከህወሓት ጁንታ ነጻ አውጥቷታል። አጥፊው ኃይል መሸነፉን ሲረዳ በእስር ላይ የነበሩ 10,000 ያህል ሰዎች ይዞ ሸሽቷል። የከተማዋ ነዋሪዎች እንደተናገሩት እድሜያቸው ከ14 ዓመት በላይ የሆኑ በርካታ የአካባቢ ወጣቶች በአጥፊው ኃይል ለጦርነት እንዳይመለመሉ በመፍራት አካባቢውን ለቀው መሰደዳቸውንም ተነግረዋል። መከላከያ ሰራዊት አላማጣን በቁጥጥር ስር ማዋሉ የህገ በላይነት የማስከበር ስራው በሰላማዊ ዜጎች ላይ ተጽዕኖ እንዲያስከትል አስፈላጊ ጥንቃቄ ታክሎበት በውጤታማ ሁኔታ እየተከናወነ እንደሚገኝ ያሳውቋል ማለት ነው። ስለዚህ ራያ ላይም እንደዚሁም ወልቃይት ላይ ያደረጉትን ነገር እስረኛ ይዞ የመሸሽ ማለት የታሰሩትን ሰዎች ከሁመራም እንደዚሁ ሰምቻለሁ ይዞ ነው የሸሹት። አሁን ደግሞ በጣም ብዙ ሰው ነው 10,000 ሰውን ይዞ የሸሹት። እንግዲህ የሆነ ነገር እንዳያደርጓቸው ፈራለኝ። ለማንኛውም አሁን እንግዲህ አላማጣ ተደርሷል። እዚህ እንግዲህ ማፑ ላይ እንደምታዩት ከአላማጣ
መቀሌ በአዲሱ መንገድ ከተሄደ እስከ 300 ኪሎ ሜትር ብቻ እንደሚቀረው ተነግሯል። ስለዚህ በሚቀጥሉት 24 ሰዓቶች ውስጥ ወይ ደግሞ አንድ ቀን ውስጥ ሌላ መረጃ ማለትም መቀሌን አስመልክቶ ምን ሰማይ ሆናል። አንዳንድ ሰዎች ፌስቡክ ላይ መቀሌ ላይ በጣም በመቀሌ ዙሪያ ቶክስ እየተሰማ እንደሆነ እየጻፉ ይገኛሉ። እንግዲህ የሚሆነውን ነገር እናያለን። ትላንትና ዶክተር ደብረጽዮን እንግዲህ በጣም የመግለጫ ሰጥቷል። ምርር ያለ መግለጫ መከላከያውን ባንዳ ብለዋል። ያላሉት ነገር የለም። ግን ብዙ ሰው የታዘበው ምንድን ነው? እሳቸው መግለጫ ሲሰጡ ከዮኔ የሚገባ ድምፅ ነበር እና ይመስለኛል ወይ ቤተክርስቲያን ውስጥ ነው ያሉት ወይ ደግሞ በጣም በአጭር ርቀት ውስጥ ቤተክርስቲያን አለና እሳቸው ሲያወሩ በጣም የቤተክርስቲያን ድምፅ ይገባል። ብዙ ጊዜ በማይክ ውስጥ እንደዚህ አልፎ የሚገባ ከሆነ ምናልባት ከመቶ ከሀምሳ ሜትር በታች የሚሆን ይመስለኛል እንደው ቤተክርስቲያኑ ቅዳሴው የሚሰማው። ስለዚህ ምናልባት ቤተክርስቲያን ውስጥ ነው ያሉት፣ ከቤተክርስቲያን ተደብቀው ሊሆን ይችላል የሚል መረጃ በሰፊው እንዲበተም በሶሻል ሚዲያው ተደርጓል ማለት ነው። እንግዲህ እሱን እንግዲህ እነሱ ሲያዙ በመጨረሻ ምናቅ ይሆናል። ወደ መጨረሻው መረጃ ስወስዳችሁ እንግዲህ ቤንሻንጉል በጣም አስቸጋሪ ሁኔታ ውስጥ እየተገባ ነው። እንግዲህ ከ35 ሰው በላይ እንደሞተ በመኪና እየተጓዙ አውጥተው እንደረሸኗቸው ሰምተናል። እና ቤኒሻንጉል በጣም ብዙ ሰው እየሞተ ነው እና መንግስት ያለው እንግዲህ የህወሓት ተላላኪዎች ናቸው የሚፈጽሙት ብሏል። ለማንኛውም እንደው ቤኒሻንጉል በጣም እርዳታ የሚፈልግ ክልል እየሆነ ነው፣ በተለይ በሴኩሪቲ ጉዳይ። እንደምታውቁት ግድቡ ጋር ነው ያለው ክልሉ። እንግዲህ ትልቁን የሀገሪቷን ወይና የአፍሪካን ግድብ ይዞ ያለ ክልል ነው። ስለዚህ በፌዴራል ልክ እንደ ድሬዳዋ ቢጠበቅ ወይ ደግሞ ቢተዳደር በጣም አሪፍ ነው ብዬ ነው ማምነው። ለማንኛውም ለሞቱት ነፍስ ይማር እላለሁኝ፣ ለሀገሬ ሰላም እመኛለሁኝ። ይሄ ጦርነት እንግዲህ በአጭሩ አልቆ ሁላችንም እንደ ወትሮ ወደ ህይወታችን እንድንመለስ ጸልያለሁ። አመሰግናለሁ ስላዳመጣችሁኝ። ደግሜ እስከማገኛችሁ በሌላ መረጃ ቸር ያሰማን። በሰላም ቆዩኝ። አመሰግናለሁ። ጤና ይስጥልኝ።